ፍቅር ለእናንተ ይሁን። ስፖርት አሁን ገመድ መዝለል አሳያችኋለሁ። ስፖርት መስራት በጣም ኮንፊደንስ ፉል ያደርጋል። በተለይ ልምዳችሁ አድርጉት። ስፖርት መስራት አሁን ገመድ ዝላይ ዳገት ነው እንደምትመለከቱት የዘለልኩ አሳያችኋለሁ። አያችሁ እቺንም ትችላላችሁ፣ እንዲህም ትችላላችሁ፣ እንዲህ ፈጠን ታደርጉታላችሁ። እሱ ራሱ እቺን አይችልም እንዳሰብ እና ገመድ መዝለል ሻፕ መስራት አሪፍ ኮንፊደንስ ሁሉ ያረጋችኋል። አስፋልት ላይ ነኝ። ስልኬ ንፋስ ይዞት ይሄድ። አንተ ከላይ ባደረ እና አንድ ነገር ላሳያችሁ። ቡሻፕ 1 2 3 4 5 6 7 ይላ ካፊኪኖ ሳሰኛ ያባ አሁ ምግብ ያስፈልጋል። በጣም ምግብ ያስፈልጋል ነገር ነው። እና ስፖርት መስራት ሀቢት አድርጉ፣ ጥሩ ነው። ይመቻችሁ። ምግብ በጣም አስፈልጋል ነው። ምግብ በጣም አስፈልጋል። ሰክዛ አልቀደ ይመቻችሁ ቤተሰቦች። ስፖርት ስራ አንተ የኢንጂነሪንግ ተማሪ ኮንፊደንስ የለኝም ብለህ የምታስብ ከሆነ ስፖርት ስራ። አዩ ይሄ የመብራት ኃይል መኪና ነው አሁን የሚመጣ። አያችሁ ስፖርት መስራት በጣም ጠቃሚ ነገር ነው። ሀይ ኮንፊደንስ ይሆናችኋል ማለት ነው። ስልኬን አያችሁ ንፋሱ ይዞ ሲሄድ ይመሳቱ። በቀጣይ ቪዲዮ እስከምገናኝ ይሄ ምግብ ነው። ምግብ ብሉ።